እናይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን የደረሱን የተለያዩ መረጃዎችን ይዘን ቀርበናል። አበይት ነጥቦቹን በቅድሚያ ላስተዋውቃችሁ። የትግራይ ክልል ጦርነት ኢትዮጵያን በየወሩ 20 ሚሊዮን የአሜሪካን ዶላር ያሳጣት ስለመሆኑ ተሰማ። ከ47000 በላይ የትግራይ ክልል ወጣቶችን የቀጠሩና የክልሉን መንግስት 60% በጀት የደጉሙ የነበሩ ፋብሪካዎች መቃጠልን በተመለከተ አንድ ሪፖርት ወጥቷል። ይህንን ሰማላችሁ። በኢትዮጵያ ከ50 በላይ ህፃናት ታሰሩ። እነዚህ ህፃናት ታስሮ የተገኙት ደግሞ ከአዋቂዎቹ ጋር ነው ተብሏል። ሌላኛው መረጃችን ነው። በአፋርና በሶማሌ ክልሎች መካከል ያለው መካረር አሁንም ቀጥሏል። ሁለቱም ክልሎች በርካታ ንጹሃን ስለመገደላቸውና ጥቂት የማይባሉ ስለመቁሰላቸው እየገለጹ ነው። ለመሆኑ የሁለቱ ክልሎች መግለጫ ምን መልክ አለው? እናስቀኛችኋለን። በመላ ሀገሪቱ በተለያዩ አካባቢዎች በዜጎች ላይ የተፈጸመ ያለው ግፍ ሁሉ ገዥ ቡድንና አጃቢዎቹ ተጠያቂ ናቸው ተባለ። የተለያዩ ጭፍጨፋዎች ባለም አቀፍ መርማሪዎች እንዲጣሩና ሀገራዊ ብሔራዊ መግባባትና እርቅ በአስቸኳይ እንዲጀመርም ህብር ፓርቲ ጠይቋል። ተሳሙታላችሁ። የውጭ ጉዳይ ሚኒስቴር የኤርትራ ሰራዊትን ያመሰገነ ነው። እንዴትና ለምን? ዝርዝር ይዘናል። መንግስት የስኳር ፋብሪካዎችን ሽጦ እዳሌ ከፍል ስለመሆኑ ተሰማም። ይበንዴ እንዳለ የኢትዮ ቴሌኮም ሽያጭ ሊጠናቀቅ ሳምንታት ብቻ መቅረታቸው ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜም። ኢትዮጵያ በትግራይ ክልል ጦርነት ምክንያት በየወሩ 20 ሚሊዮን የአሜሪካን ዶላር ያጣች መሆኑ ተሰማ። ትግራይ ክልልን በአስርት አመታት ወደ ኋላ የመለሰው ጦርነቱም ለክልሉ መንግስት 60% የበጀት ምንጭ የሆኑ ፋብሪካዎች ስለመውደማቸው ምርግጥ ሆኗል። በዚህም ለ47000 የክልል ወጣቶች የስራ እድልን ፈጥሮ የነበሩ የኢፈርት ኢንዱስትሪዎች ስለመቃጠላቸው የዓለም የሰላም ፋውንዴሽን ሪፖርት አመልክቷል። ሪፖርቱ በሳት የጋዩ ፋብሪካዎችና የቀጠሩ ቱኒሶ ኃይል አያይዞ ማውጥቷል። 8000 ሰራተኞች የነበሩት አልመዳ ጨርቃ ጨርቅ እያንዳንዳቸው፣ 3000 ሰራተኞች የነበራቸው ያዲ ግራት መዳኔት ፋብሪካም እንደዚሁም ሞሶቦ ሲሚንቶ ፋብሪካም፣ 7000 ሰራተኞች የነበሩት ሱር ኮንስትራክሽን፣ የሽረው ዘኒት ቅባት፣ ሼባ ሌዘር፣ የአክሱሙ ጉና ትሬዲንግ፣ የአድዋው ሳባ ምነበረድ፣ የውቅሮ ሰማያታና የአክሱሙ ደጀን፣ መስፈን ኢንዱስትሪያል ኢንጂነሪንግን ጨምሮ ሌሎችን በርካታ ፋብሪካዎች በእሳት በጥይትና በአየር ድብደባ ስለመውደማቸውም ያትታል። የክልሉ መንግስት ከፍተኛ የገንዘብ ምንጭ የነበሩትና ለወጣቶችም የስራ እድል ምንጭ የሆኑት እነዚህ ፋብሪካዎች መውደማቸውም ክልሉን ለኢኮኖሚያዊ ድቀት ሀገሪቱንም ለከፍተኛ ኪሳራ ዳርጓታል ብሏል። በኢትዮጵያ ከ50 በላይ ህፃናት ታሰሩም። በሶማሌ ክልል ከ50 በላይ ህፃናት እስር ቤት እንደሚገኙም ታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ነው ይህንን መረጃ ያሰራጨው። በወንጀል ውስጥ ገብተው በመገኘታቸው በፍርድ ቤት ስርዓት የተፈረደባቸውና ብዛታቸው ከ50 በላይ የሆኑ ህፃናት በጎዴ ማረሚያ ቤት ለአካለ መጠን ከደረሱ እስረኞች ጋር ተቀላቅለው እንደሚገኙም ኮሚሽኑ አስታውቋል። ይህም በኢፌድ ህገ መንግስት አንቀጽ 36 ላይ ወጣት አጥፊዎች ማለትም ከ18 ዓመት በታች የሆኑ ህፃናት አካለ መጠን ከደረሱ እስረኞች ተለይተው መያዝ እንዳለባቸው የተደነገገውን በግልጽ ይጥሳል ብሏል። ከዚህ በፊትም በጋምቤላ ክልል ከህወሓት ጋር ግንኙነት ያላቸው በሚል ከታሰሩ ሰዎች ውስጥ ህፃናት አሉበት በሚል መዘገቡ ይታወሳል። በአፋርና ሶማሌ ክልሎች መካከል ያለው መካረር አሁንም ቀጥሏል። በአፋር ክልል ሃሩቃ በተባለ ቦታ ባሳለፍነው አርብ በተሰነዘረ ጥቃት በትንሹ 30 ሰዎች መገደላቸውና ከ50 በላይ የአካባቢው ነዋሪዎች መቁሰላቸውን የአፋር ክልል ፖሊስ ኮሚሽን ስለመግለጹ መዘገባችን የሚታወስ ነው። ጥቃቱን ፈጸሙ የተባሉት የሶማሌ ክልል ልዩ ኃይል አባላት በዛን ሁለት ምሽት ገዋኔ በተባለ ቦታ በከፈቱት ተኩስ ሁለት የአፋር ክልል መንግስት ሰራተኞችን መግደላቸውንም ኮሚሽኑ አስታውቆ ነበር።
በቅርቡ ጥቃት ከተገደሉት ውስጥ ሴቶችና ህፃናት እንደሚገኙበትም የአፋር ክልል ፖሊስ ኮሚሽን ምክትል ኮሚሽነር ተናግረዋል። መሰል ጥቃቶች ከዚህ ቀደምም በአካባቢው በተደጋጋሚ ከሰቱ እንደነበር የሚናገሩት ምክትል ፖሊስ ኮሚሽነሩ መንሲዮም ከሶማሌ ክልል የመሬት ይገባኛል ጥያቄ ጋር የተያያዘ ነው ይላሉ። ዛሬ ደግሞ የሶማሌ ክልል መንግስት መግለጫ አውጥቷል። ባሳለፍነው አርብ ማለት መጋቢት 24 ዳአዋዲና ቀረፋ በተባሉ ቀበሌዎች ላይ እንደዚሁም ዛሬ ጧት በዳዋዲ በገረዋን በቀላሊና በደንሄ ላይ በሚባሉ አራት የክልሉ ቀበሌዎች በሚኖሩ ንጹሃን ናሪዎች ላይ በአፋር ክልል ልዩ ኃይል በተፈጸመ ግድያ የአካል ጉዳትና ንብረት ውድመት ደረሰ ብሏል። የአፋር ክልል መንግስት በሰመራና በአዋሽ መካከል ሶማሌ መኖር የለበትም በሚል ከንቱ ፍላጎት እየተመራ ነዋሪዎችን በመግደል ንብረታቸውን በመውደምና በማፈናቀል ለአመታት አካባቢው ሀዘን የማይለየው የሰቆቃ ምድር እንዲሆን ሲያደርግ ቆይቷል እያለም ይቀጥላል መግለጫው። ባሳለፍነው አርብም በአፋር ክልል ልዩ ፖሊስና በክልሉ መንግስት በሚደገፈው ኡጉግማ በሚባለው አሸባሪ ቡድን የተቀናጀ ጥምረት በንጹሃን የአካባቢው ዜጎች ላይ ጉዳት አድርሷል ይላል። በአንድ ሀገር ውስጥ ያሉ ሁለት ክልሎች ሳይሆን የተለያዩ ሀገራት ያወጡት በሚመስለው በዚህ መግለጫ የአፋር ክልል መንግስት በቅድ የተመራ አካባቢውን የማተራመስ የጥፋት ተግባሩን አጠናክሮ ቀጥሏል ይላል። የሶማሌ ክልል ማንኛውንም አስፈላጊ እርምጃ ለመውሰድ እገደዳለሁ የሚለው ክልሉ ወደ ለየለት ግጭት ከማምራቱ በፊት የፌዴራል መንግስትም የመፍትሄው አካል ለመሆን እንዲሰራ አሳስባለሁ ብሏል። ሁለቱም ክልሎች የተበዳይነት መግለጫዎችን እያወጡ ይገኛሉ። ኢትዮ ፎረምም በተለይም ከአፋር ክልል የተለያዩ አካባቢዎች ስለደረሰው ጥቃትና ስለ ጉዳቱ መረጃዎች ደርሰውታል። ጉዳዩን በተመለከተም ከገለልተኛ አካላት መረጃዎችን ለማጣራት ጥረት እያደረግን መሆኑን ለመግለጽ እንወዳለን። የውጭ ጉዳይ ሚኒስትር የኤርትራ ሰራዊትን ሲያመሰግኑ አለ። ንጹሃን ኢትዮጵያን እንዲገደሉ እንዲደፈሩና እንዲዘረፉ አድርጓል የሚባለው የኤርትራ መንግስትና ሰራዊቱ ከትናንት ጀምሮ በኢትዮጵያ ውጭ ጉዳይ ሚኒስትር ሲመሰገኑ ውሏል። ከሳምንት በፊት የኤርትራ መንግስትን አስቀይመናል በሚል በየሚዲያው እየተዘዋወሩ የኢሳያስ አፈወርቂን አገዛዝ ይቅር በለን ሲል የነበሩት የውጭ ጉዳይ ሚኒስትር መስሪያ ቤት ባለስልጣናት ትናንት ጀምሮ ደግሞ የኢትዮጵያ ውጭ ጉዳይ መስሪያ ቤት በተከታታይ ትዊቶች ሲያመሰግኑ ታይቷል። በአቶ ደመቅ መኮንን የሚመራው ሚኒስትሩ ሶስት ተከታታይ ጽሁፎችን በትዊተሩ ላይ ያሰፈረ ሲሆን የኤርትራ ሰራዊትና መንግስት በጸረ ህወሓት ዘመቻ ወቅት ከጎናችን በመሆናችሁ እናመሰግናለን ብለዋል። ዓለም ባልተረዳን ወቅት እናንተ ተረዳችሁን፣ ከጎናችንም ቆማችሁ የሚለው የሚኒስትሩ የትዊተር መልእክት የኤርትራ መንግስት ብቻ ሳይሆን በውጭው ዓለም የሚኖሩ ኤርትራውያን ከኢትዮጵያውያን ጋር ሆኖ ባካሄዱት ሰልፍ ከጎናችን በመቆም ወሳኝ ጊዜ አብረውን ሆነዋል ብለዋል። የውጭ ጉዳይ ሚኒስትር አንድም የኤርትራ ሰራዊት በኢትዮጵያ ግዛት ውስጥ የለም ሲል ቆይቶም በመጨረሻ ግን ጠቅላይ ሚኒስትሩ የሻቢያ ሰራዊት በትግራይ ክልል እንዳለ ካመኑ በኋላ ከዛ በፊት ህዝቡና ለምን ሲዋሽ ቢከርምም አንድ ጊዜ ይቅርታ አልጠየቅም። ኤርትራውያን ከኢትዮጵያ የተገነጠሉበትን ቀን እንደ ነጻነት ቀን አያከብሩትም በሚል ንግግር አስቀይሜዋለሁ ያለውን የኤርትራን መንግስትን ግን 24 ሰዓት ባልሞላ ጊዜ ውስጥ ይቅርታ ጠይቋል። በመንግስት ስህተትና ተባባሪነት እልፍ ኢትዮጵያን አልቀዋል በተባለበት ባለፉት ሁለት ዓመታት በሺህ የሚቆጠሩ ንጹሃን ሲያልቁም ሆነ በትግራይ ጦርነት በርካቶች ተጨፍጭፈው የኢትዮጵያ ሉዓላዊነትም ተደፍሮ ይቅርታ ጠይቆ የማያውቀው የኢትዮጵያ መንግስት የሻቢያን መንግስት ግን 24 ሰዓት ባልሞላ ጊዜ ውስጥ ይቅርታ መጠየቁ ሲያነጋግር የሰነበተም ጉዳይ ሆኗል። ትናንትና ዛሬ ደግሞ ምስጋናና መወደስ በትዊተር ላይ ሲያሰፍርለት ውሏል። በመላ ሀገሪቱ በተለያዩ አካባቢዎች በዜጎች ላይ የተፈጸመ ላለው ግፍ ሁሉ ገዢው ቡድንና አጃቢዎቹ ተጠያቂ ናቸው ተባለም። ገዢው ቡድን ሀገሪቱን በሰላም ለመምራት አቅምም ፍላጎቱም ስለሌለው ብሔራዊ ውይይትና ድርድር በአስቸኳይ እንዲካሄድም ህብር የኢትዮጵያ ዲሞክራሲያዊ ፓርቲ ጠይቋል። የኢትዮጵያ ህዝብ ፖለቲካ ወለድ በሆነ የኑሮ ውድነትና በከፋ ድህነት እየተሰቃየ ነው ያለው ፓርቲውም ይህ ሳያንስ በዜጎች ላይ መቋጫ ያልተገኘለት ግፍ መፈጸሙ በከፋ ሁኔታ መቀጠሉን መንገድ ለቀባሪ ማርዳት ነው ብሏል። በሀገሪቱ በፍቅር መተሳሰብና መከባበር አብሮ መኖር ይቅርና በቴሌቪዥን የሚነግሩን የነርሱን መናባይ ኢትዮጵያ እንኳን በህዝባችን ህይወትና ኑሮ በነርሱን ቤት ሊያሳዩን ከማይቻልበት ሁኔታ ላይ ደርሰናል። የገዢዎች ክህደትና እብሪት የአጋሮቻቸው ጭፍን አይዞ ባይነት አብሮ ይዞን እንዳይጠፋም እንደ ሀገርና ህዝብ ከባድ ስጋት ውስጥ እንገኛለን ሲልም አክሏል። ይህ ሁሉ ችግር ምንም ያልመሰለውና ከዜጎቹ ይልቅ ስለ አበባ ቅጠልና ስለ መዝናኛ ፓርክ ሲጨነቁ
ተከላክሎ የሚያደርገው ገዢው ቡድን ከአባቱ ኢሃዴክ በወረሰውና በለመደው የክህደትና አምባገነንነት ለክፍት ውስጥ ሆኖ በንጹሃን ደም በወረዛ ድግስ ተጠምዷል። በተጋረጠብን አደጋና በሞታችን ሙሾ ይደንሳል፣ ባንድነታችንና አብሮነታችን ይለቀሳል፣ በሏላዊነታችን ደባ ይደገሳል ሲልም የሀገሪቱን ችግር ስር ሰደድነት አትቷል። ይህ ግፍና በደላችን በከፋ መጠንና አይነት ቀጥሎ ተስፋፍቶ ዛሬም በመላ ሀገሪቱ በሚባል ደረጃ እንደ ሀገር በየለቱ ስጋታችን እየባሰ የተጋረጠብን አደጋ እየተባባሰ በቅርቡ በመተከል፣ በምዕራብ ወለጋ፣ በአማሮ፣ በጉራ ፈርዳ፣ በአጣዬ፣ በትግራይ የሚሰማው ማንነት ተኮር ጭፍጨፋ ላይ ከደረሰው ጥፋት ባልተናነሰም የሚነገረው ሪፖርትና የሚቀርበው መከራከሪያ በእጅጉ ያሳዝናል ሲልም ይገልጻል። የሰው ልጅ መሰረታዊ በህይወት የመኖር መብት ሳይሆን የሟቾች ቁጥር፣ የሰው ብቻ ሳይሆን ለዘመናት አብሮ የኖረውን ወንድሙን ወርዶም ህፃናትን መግደል የሚያሸማቀቅ መሆኑ ቀርቶ ቀረርቶ የሚያሰሙበት በፖለቲከኞች ዘንድ ሰብአዊነት ተሟጣ መድረቋን የሚያመላክት ገዢው ፓርቲና ግብረአበሮቹ ድርጊቱን በግልጽ ቋንቋ ከማውገዝና ለዘላቂ የጋራ መፍትሄ ከመባጀት ዛሬም ለፖለቲካ ትርፍ ለአድራጊው የዳቦ ስም በማውጣትና ወንጀለኞችን ከመከላከያው ጸጥታና ደህንነቱ ከፌዴራልና ክልል ፖሊስ ከልዩ ኃይልና የአካባቢ ሚሊሻ ከሁሉም አልፎ ከህዝቡ የተሰወሩ ይመስል በፈጠረ የፖለቲካ ቲያትር ላይ ተጠምደዋል። ህዝብ ግን በየዕለቱ እያለቀ ነው፣ ከሞቱ አሟሟቱ ልብ ይሰብራል ሲልም የሀገሪቱን ጸረ ሰው ተግባር ዘርዝሯል መግለጫው። ለዚህ ሁሉ ጭፍጨፋ ተጠያቂው ገዢው ቡድንና በስልጣን እንዲቆይ ሞቱም ይቀጥል እርሱ ያሻግረን ያሉ የፖለቲካ ኃይሎች መሆናቸውን የኢትዮጵያ ህዝብ መዘንጋት እንደሌለበት ማሳሰብ ይወዳል ብሏል ህብር ፓርቲ። የህዝብ ስም እየጠሩ የተደራጁ የፖለቲካ ኃይሎችም እየሆነ ያለውን መንስኤና መፍትሄ በግልጽ ቋንቋ ከመግለጽና ህዝብ መሰረታዊ መብቶች እንዲከበሩ ከመጠየቅ በተድበሰበሰ መግለጫ ተቀዳሚ ተግባሩን ያልተወጣውን መንግስት አልቻልክም ለማለት አቅምና አቋም አጥሯቸው ለሶስት ዓመታት እየተባባሰ የመጣውን ግፍና በደል እንዲያስቆምና እንዲያጣራ ሲያሳስቡና በሲራና እብሪት በክህደትና ክፋት የተጠመደውን ገዢውን ቡድን ከተጠያቂነት ለማዳን ሲተጉ እየታዘብን ነው። የፖለቲካ ስብስብ ውስጥም ሰርገኛ ከለቀስተኛ ተቀላቅሎ በጣም አስቸጋሪ ሆኗል ሲልም ጠንከር ያለ መግለጫ አውጥቷል ፓርቲው። የኢትዮጵያ ታሪካዊ ጠላቶች በውስጥ ጉዳይ እንዲገቡ እንደተደረገና ግንኙነቱም ውጥረት እንዳየለበት የገለጸው ፓርቲውም ሀገሪቱ ከገባችበት አዘቅት ለማውጣት ሁሉን አቀፍ ብሔራዊ መግባባትና ድርድር ለነገ የማያደር ሀገር አድን ተግባር ስለሆነም በአስቸኳይ እንዲጀመርና የተፈጸሙ ጭፍጨፋዎች በዓለም አቀፍ መርማሪዎች እንዲጠሩም ጠይቋል። መንግስት የስኳር ፋብሪካዎችን ሽጦ እዳ ሊከፍል መሆኑ ተሰማ። በሀገር ውስጥ በተከተለው ጦረኛ ፖሊሲ ምክንያት የውጭ ምንዛሬ እጥረት ውስጥ የገባው የኢትዮጵያ መንግስት ከ60 ዓመታት በኋላ የሀገሪቱ ሀብት የፈሰሰባቸውን የስኳር ፋብሪካዎች በመሸጥ እዳ ሊከፍል ስለመሆኑ ታውቋል። መንግስት የኢትዮጵያውያን ንብረት የሆኑ 10 የስኳር ፋብሪካዎችን ሊሸጥ መሆኑን የተነገረው መንግስት ባለቤትነት ስር ከሚገኙት ከ13 የስኳር ፋብሪካዎች ውስጥም 10ሩ ለግል ባለሀብቶች ተሽጠው ከሽያጩ የሚገኘው ገቢ በከፍተኛ የዕዳ አጣብቂኝ ውስጥ ነው የተባለው ለተለያዩ 7 የመንግስት የልማት ድርጅቶች እዳ ክፍያ ጥቅም ላይ እንዲውል ተወስኗል። ሪፖርተር አገኘሁት ያለው መንግስታዊ መረጃን ጠቅሶ እንደጻፈው ከሆነም 7ቱ የመንግስት የልማት ድርጅቶች ካለባቸው አጠቃላይ እዳ ውስጥ አመዛኙ እንደ አዲስ ወደሚቋቋመው ኮርፖሬሽን እንዲዘዋወርም ተወስኗል። አዲስ የሚቋቋመው ተቋም እዳና ሀብት አስተዳደር ኮርፖሬሽን የሚል ስያሜ የተሰጠው ሲሆን ኮርፖሬሽኑን ለማቋቋም የሚያስችል ደንብ ከጥቂት ሳምንታት በፊት በሚኒስትሮች ምክር ቤት መጽደቁ ታውቋል። ኮርፖሬሽኑ ከፍተኛ የዕዳ ጫና ውስጥ ወድቋል ተብለው ለተለዩ 7 የመንግስት የልማት ድርጅቶች በአጠቃላይ እዳ ውስጥ ኮርፖሬሽኑ አመዛኙን በመውረስ እዳቸውን የመክፈል እንደዚሁም ድርጅቶቹ ከዕዳ አስተዳደር ወጥተው ትርጉም ያለው ኢኮኖሚያዊ ተልዕኮ እንዲወጡ የማስቻል አስተዳደራዊ ሚናም ተጥሎበታል። በመንግስት የተለዩ 7 የመንግስት የልማት ድርጅቶችም የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ ኢትዮ ኢንጂነሪንግ ኮርፖሬት ወይንም የቀድሞው ሜቴክ፣ ኬሚካል ኢንዱስትሪ ኮርፖሬሽን፣ የኮንስትራክሽን ስራዎች ኮርፖሬሽን፣ ስኳር ኮርፖሬሽን ናቸው። እነዚህ ድርጅቶች በአገር ውስጥ አበዳሪዎች በዋናነት ከኢትዮጵያ ንግድ ባንክና ከውጭ አበዳሪዎች ተበድረው ያልመለሱት አጠቃላይ ዕዳ 780 ቢሊዮን ብር ወይም 19.5 ቢሊዮን ዶላር እንደሆነ ገንዘብ ሚኒስቴር ሰሞኑን ይፋ ባደረገው መረጃ አመልክቷል። አዲስ የሚቋቋመው ኮርፖሬሽን 7ቱ ድርጅቶች ካለባቸው 780 ቢሊዮን ብር ውስጥ 570 ቢሊዮን ብሩን ወርሶ የመክፈልና
የማስተዳደር ኃላፊነትም ተጥሎበታል። ጠቅላይ ሚኒስትሩ በፓርላማ ሳይቀር በጥቂት ጊዜ ውስጥ እናጠናቀቃቸዋለን ያሏቸው የስኳር ፋብሪካዎች አሁን ሐራጅ ወጥተዋል። መንግስትም ከ13 ፋብሪካዎች ውስጥ 10 ፋብሪካዎች እንዲሸጡና የሚገኘው ገቢም የዳክፊያ ለማስተዳደር ወደሚቋቋመው ኮርፖሬሽን ሙሉ ለሙሉ ፈሰስ እንዲደረግ በመወሰኑ 10 ፋብሪካዎች በተገመቱበት የሀብት መጠን ብቻ ቢሸጡ ኮርፖሬሽኑ ከ100 ቢሊዮን ብር በላይ ማቋቋሚያ ካፒታሉን ከስኳር ፋብሪካዎች ሽያጭ ሊያገኝ እንደሚችል ታውቋል። ይህ በእንዲህ እንዳለ የኢትዮ ቴሌኮም ሽያጭ ሊጠናቀቅ ሳምንታት ብቻ መቅረታቸው ተነግሯል። ሙስና ውስጥ ተዘፍቋል በሚል የሚነገርለትና ለፓርኮች ግንባታ ስራ ያወጣውን ገንዘብ አትጠይቁኝ የሚለው መንግስት ህዝባዊ ውይይትና ተሳትፎ ያስፈልጋል የሚባልለትን የፕራይቬታይዜሽን ኢኮኖሚ ያካሄደ እንደሆነም ተሰምቷል። አገሪቱ ከአመታት በላይ ካስቀጠለቻቸው ተቋማት አንዱ የሆነው ኢትዮ ቴሌኮም ምርጫጭ በርብሮና ኮሮጆ ገልብጦ ስልጣን እንደያዘ በሚናገረው መንግስት ለሽያጭ ቀርቦ ሂደቱ እየተጠናቀቀ ስለመሆኑ ሆኑም ታውቋል። ጠቅላይ ሚኒስትር አብይ እርሳቸው የሚመሩት መንግስት ምርጫጭ በርብሮ ህዋትን አጅቦና ኮሮጆ ገልብጦ በስልጣን ያዘ መሆኑን በተለያዩ መድረኮች በተደጋጋሚ አንስተውታል። እንዲህ ባለ መልኩ በአደባባይ ህጋዊነት የለንም እያለ የሚናገር መንግስት ግን የሀገሪቱን ጥሪቶች ለሐራጅ ማውጣቱ አነጋጋሪ ቢሆንም ኢትዮጵያ ከመቶ አመታት በላይ ያቆየቻቸውን ሀብቶች እየሸጠች ስለመሆኑ ተገልጿል። ከሁለት ሳምንት በፊት ጠቅላይ ሚኒስትሩ ህዋትን አጅቦና ምርጫጭ በርብሮ ስልጣን እንደያዘ በተናገሩለት ፓርላማ ፊት ኢትዮ ቴሌኮም በዚያ አመት 40% የሚሆነው ድርሻው ተሽጦ ያልቃል ብለዋል። ሪፖርተር ጋዜጣ እንደጻፈው ግን የኢትዮ ቴሌኮም ሽያጭ ሊያበቃ የሳምንታት እድሜ ብቻ ቀርተውታል። በዚህም ለሁለት የውጭ ኩባንያዎች የቴሌኮሙኒኬሽን አገልግሎት ፍቃድ ለመስጠት የተጀመረው የጫራታ ሂደት ተጠናቆ በመጪዎቹ ጥቂት ሳምንታት አሸናፊዎቹ ኩባንያዎች ይፋ እንደሚደረጉ ይጠበቃል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሉን መረጃዎች እነዚህ ናቸው። መልካም ቆይታም